የሰብሎችን ምርትና ምርታማነት ለማሳደግ ኢትዮጵያን ጨምሮ የተለያዩ አገራት ሰው ሰራሽ ማዳበሪያዎችንና ኬሚካሎችን እንደሚጠቀሙ የሚታወቅ ነው። ሆኖም ግን እነዚህ ተፈጥሯዊ ያልሆኑ ምርታማነትን ለመጨመር በሚል የምንጠቀማቸው ዘዴዎች መጠናቸው ከፍ ካለ በሰው ላይ የልብ በሽታን ጨምሮ እንደ ስትሮክና ቅድመ ካንሰር ያሉ ውስብስብ የጤና እክሎችን እንደሚያስከትሉ የስነ ምግብ ባለሙያዎች ይናገራሉ። በተቃራኒው ደግሞ በተፈጥሯዊ መንገድ የሚመረቱ ምርቶችን አዘውትሮ መጠቀም ለጤና በእጅጉ ጠቃሚ ስለመሆኑም ነው ባለሙያዎች የሚመክሩት። ታዲያ አሁን ላይ በሀገራችን የማዳበሪያ አጠቃቀም እየጨመረ መሆኑን የግብርና ምርምር ኢንስቲትዩት መረጃዎች የሚጠቁሙ ሲሆን የአመጋገባችን ጉዳይ ከጤናችን ጋር አለው ብለው ባለሙያዎች ከሚገልጿቸው ግንኙነቶች አንጻር በሀገራችን ይህ የማዳበሪያና የኬሚካል አጠቃቀም መጠን ምን ደረጃ ላይ ይገኛል? አዎንታዊና አሉታዊ ጎኖቹ ስንል ለመጠየቅ ወደናል። ጥያቄዎቻችንን ያቀረብነው ደግሞ ለኢትዮጵያ የግብርና ምርምር ኢንስቲትዩት ባለሙያዎች ነው። ማዶት አየለ በዝርዝር ተመልክተዋለች። ከአጠቃላይ ሀገራዊ የምርት መጠኗ 35 በመቶን በግብርናው ዘርፍ የምትሸፍነው ኢትዮጵያ አሁን ላይ ራሷን በሰብል ምርት ለመቻል የተለያዩ አማራጮችን በመጠቀም ላይ ትገኛለች። ከነዚህም ውስጥ የሰብል ምርትና ምርታማነትን ለማሳደግ ሰው ሰራሽ ማዳበሪያዎችንና ኬሚካሎችን መጠቀም ተጠቃሽ ነው። እነዚህን ሰው ሰራሽ ማዳበሪያና ኬሚካሎች ጥቅም ላይ በመነወልበት ጊዜ ታዲያ መጠኑ ከልክ የሚያልፍ ከሆነ በሰው ጤና ላይ ከፍተኛ ጉዳት እንደሚያደርስ አዲስ ነገር ያነጋገራቸው በግብርና ምርምር ኢንስቲትዩት የምግብ ሳይንስና የስነ ምግብ ዳይሬክተሯ ወይዘሮ ካሳይ ቶሎሳ ያስረዳሉ። እነዛ መጠናቸው ከምንፈልጋቸው ሌቨል በላይ ሲሆኑ እነዛ ነገሮች ከወደ ፉዱ ወደ ሰው ሲመጡ ሲንበላቸው ሲንጠጣቸው በውስጣችን ውስጥ የሚያስቀሩ ነገር አላቸው ማለት ነው። የማንፈልጋቸው እነዛ ሚኔራሎች ግን ከፉዱ ጋር ተያይዞ ወደ ሰውነታችን ሲመጡ ካርሲኖጀኒክ ይፈጥራሉ። ከዛ ታይዘው ካንሰር ሊሆን ይችላል፣ ሄርት አታክ ሊሆን ይችላል፣ ስትሮክ ሊሆን ይችላል። እነዚህ ነገሮችን የሚያመጡ እነዚህ ናቸው ማለት ነው። እነዚህ በተፈጥሯዊ መንገድ ከሚመረቱት ሰብሎች ውጪ ምርታማነትን ለማሳደግ ሰው ሰራሽ መንገዶችን ተጠቅመን የምናገኛቸው ምርቶች በሳይንሱ አጠራር ተፈጥሯዊ ያልሆኑ ወይም ነን ኦርጋኒክ የሚባሉ ሲሆን የሚጠቀሙት ማዳበሪያና ኬሚካል መጠን ከበዛ ከላይ እንደተባለው በሰው ጤና ላይ ከሚያደርሱት ጉዳት በተጨማሪ ለአየር ብክለት እንዲሁም በአፈሩ ዙሪያ ባሉ ስነ ህይወቶችና በውሃ ጥራት ላይ ተጽዕኖ እንዳላቸውም ሰምተናል። ታዲያ ከዚህ አንጻር በአገራችን ያለው የማዳበሪያና የኬሚካል አጠቃቀም መጠን ምን ይመስል ይሆን ስንል በግብርና ምርምር ኢንስቲትዩት የሰብል ምርምር ዳይሬክተር የሆኑትን ታዬ ታደሰን ጠይቀናል። ስለዚህ ማዳበሪያ አጠቃቀም በአገር ደረጃ እየጨመረ እንዳለ ይታወቃል። ግን ምን ያህሉ ፐርሰንት ነው የሚጠቀመው የሚለው ግን ጥናት ይፈልጋል። የተጠና ነገር የለንም። ከዚሁ ጋር በተያያዘ ባደጉት ሀገራት ተፈጥሯዊነታቸውን ያጡ ወይም በሰው ሰራሽ ማዳበሪያና ኬሚካሎች እገዛ የተመረቱ ምርቶች ያላቸውን ተመራጭነት እየቀነሰ፣ በአንጻሩ ሰዎች ተፈጥሮ ወደ ለገሳቸው ምርቶች ወይም ኦርጋኒክ ምግቦች ፊታቸውን ካዞሩ ወላድር ብለዋል። ለመሆኑ በሀገራችንስ ህብረተሰቡ እነዚህን ለጤና ከፍተኛ ጠቀሜታ እንዳላቸው በስነ ምግብ ባለሙያዎች የሚነገርላቸውን ኦርጋኒክ ወይም ተፈጥሯዊ ምግቦች የሚያገኝበት አማራጭ አለ ወይ የሚለው ታዲያ ከዚህ ጋር ተያይዞ የሚነሳ ጥያቄ ነው። ግብይቱ ራሱ ግልጽነት የሚጎለው ስለሆነ እና የሚያበረታታም ስላልሆነ አርሶ አደሩ ወደዛ የመሄድ ፍላጎቱ ከፍተኛ ነው ማለት አይቻልም። የትኛውም ሱፐር ማርኬት ብትሄጂ ኦርጋኒክ እና ኢንኦርጋኒክ ተብሎ ፕሮዳክት ምርት በዛ ደረጃ የተለየ ምርት የለም። ስለዚህ አርሶ አደሩ የተሻለ ዋጋ እንደሚያገኝ ሲያስብ ነው ያንን ምርት ሊያመርት የሚችለው። ዳይሬክተሩ እንደነገሩን ምንም እንኳን ከጤና አንጻርም ሆነ የአየር ብክለትን ከመቀነስ ጋር ተያይዞ ተፈጥሯዊ የሆኑ ምግቦችን መመገብ ተመራጭ ቢሆንም ተፈጥሯዊ ያልሆኑትን ምግቦች መመገብ በራሱ ግን የሚያመጣው ተጽዕኖ አለ ማለት አይደለም። ይሁንና አርሶ አደሩ ለሰብሎቹ የሚጠቀመው የሰው ሰራሽ ማዳበሪያዎችና ኬሚካሎች መጠን ግን በጥናት ሊታወቅ ይገባል ባይ ናቸው። ይህም ቀጣይ የኢንስቲትዩቱ የቤት ስራ እንደሚሆን በመጠቆም አሁን ላይ ግን ይህ እየተሰራ ነው ብለውናል። አሁን የገበያው ፍላጎት ከምርት ይልቅ ደግሞ ወደ ኳሊቲ የሚያመጣ ስለሆነ በዛ ረገድ የምንሰራቸው ስራዎች ይኖራሉ። በተለይ አሁን በአትክልትና ፍራፍሬ በተለይ በቬጅቴብል ላይ ኬጅ ፋርሚንግ የጀመርናቸው አሉ። እዚህ በተለያዩ ምርምር ማዕከላት ከኬሚካል መጠቀም በተለይ የበሽታ መፈጠር ሁኔታን ይቀንሳል። እንደገና ከመዳበሪያም ጋር በተገናኘ ትንሽ ቦታ ስለሆነ መዳበሪያ መጠቀምም በተወሰነ መልኩ ፈግን በመጠቀም ምርትን የተሻለ ምርትም ኳሊቲም ያላቸው ምርቶች ማምረት ይቻላልና ከዚህ ባለፈም በፍራፍሬ ምርቶች ላይ በአርሶ አደርና በጓሮ አትክልት ምርት ደረጃ ማምረት የሚቻልባቸውን ዘዴዎች የማስፋትና የማስተዋወቅ ስራዎች በመስራት ላይ መሆናቸውን ለማወቅ ችለናል።